ክብራትና ክብራን ሞቃርግ ንቀበላት በ12ኛው ኢትዮጵያ ፊልም ፌስቲቫል ላይ በሴቶች ዘርፍ ምርጥ ተብላን የተሸለመችው ቃልኪዳን ወደ መድረኩ ቃልኪዳን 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 ዋው እንዴት ነሽ እቃ ለታያ ታዲያ እኔንም ሸፈነኝ ምንድን ነው በጣም ነው የሚገርም ይሄንን ነው የምትሸለሙት አዎ ለነገሩ በጣም ደስ ይላል ቃልኪዳን ጥበቡ ያመቱ ምርጥ የፊልም ተዋናይት በጣም ነው ከልብ ማመሰግነው እንዴ ነሽ ቃልኪዳን ዳሪ ያው ያንቺ ውሃ ነው ያጂስኪ ስለ ሽልማቱ ቸርስ አዎ ያጂ አዎ ብዙ ጊዜ ቃለ መልስ ላይ አላይሽም ራስን ድብቅ የማድረግ ነገር አለ እውነት ውሸት ለምንድን ነው ራቢ ቀድም አይሻል ከወሬ እንዳንተ ዝም ብለን እየወጣን እንግዲህ እንስራ ነው ይገባኛል መልስሽ ይገባኛል በከደመና በላይ በተሰኘው ፊልም ነው አዎ ተሸለምሽው ወደ 14 ፊልሞችን ሰራሽ አዎ እንዴ 14 ፊልሞችን ሰርታል ወደ እኔ በጣም ምልሽ ፊልም ከጀመርሽ ምን ያህል ጊዜ ሆነሽ አምስት አመት በአምስት 14 በአመት እኮ ወደ 3 አካባቢ ይመጣል። እግዚአብሔር ይመስገን። ጊዜው ከየት ይገኛል ማለት? አሁን ለምሳሌ አንዳንዴ እንዴ አሁን ሳስብ በተለይ እናትነቱም አለ። አይደል? እናትነቱ አለ ፊልም ስራው አለ የተለያዩ ነገሮች አሉ ይመስለኛልና እንዴት ነው ጊዜው እንዴት ታጣጫለሽ? ገጸባሪው ስለመግባት ሳይከብድም ወይ? ያው ስጦታው መጀመሪያ ከእግዚአብሔር ነው። እሺ። ሁለተኛ ነገር ልጅ ኮለርኩ በኋላ እናት ያለች ብዙ ነገር ካቨር ምታረግልኝ እሷ ነች እና አዎ ብዙም አልከበደኝ ከዛ በፊት ያለው በጣም ነፃ ነበርኩኝ ሙሉ ጊዜን ሰጥቼው ስለምሰራ ያው እግዚአብሔር ስለተጨመረበት ብዙም አልከበደኝ ወዲ አሁን ከደመና በላይ ላይ በምርጥ ሴቷነት ዘርፍ ነው ያሸነፍሽው ብዙ ጊዜ ግን የመታጨት ነገር ነበር አዎ ስታሸንፍ ይሄ መጀመሪያ ነው ሊባል ይችላል አዎ እና ከሽልማት ጋር ስትገናኝ የመጀመሪያ ፊልም ማለት ነው አዎ ዋው በጣም አስደሳች ወደ አምስቴ ምናምን ታጭቼ ነበርና አሁን አገባሽ ማለት ነው አምስቴ ታጭቼ አሁን አገባሽ ከደመና በላይ እሺ ባለቤትሽ ፊልም ተዋናይ ነው አዎ ታሪኩ ባባ አዎ ግን ከአንድ ቤት ሁለት ሰው ፊልም ላይ እርግጠኛ ነኝ ያው ምትግባቡ ይመስለኛል እሱም ፊልም ተውኔቱ ላይ ያለ አንቺም ገጸባሪ ውስጥ አንዳንድ ዝም ማለት የለም አንቺም እያጠናሽ እሱም እያጠና አይ የለም የለም አዎ እሱ ያጠና አንቺ አዎ አግዘዋለሁ መሆን ያለበትን ነገር ያው እንረዳዳለን ሞር ይቀርባል ለኔም እኔም ለሱ ቀርባለሁ ስለዚህ እንደውም ጥሩ ነው ለሁለታችንም እንዴ የፊልም ስክሪፕት ሲመጣ አንቺ ለሱ የማንበብ እሱ ላንቺ የማንበብ ነገር አለ ይሄን ብትሰሪው ይሄን ባትሰሪው የመባባል ነገር አለ ይኖራል ግን በየራሳችን ምን ወሰነው ያው ስራ የራሳችን አይደል መደጋገፉ ቢኖርም ምን ወሰነው ግን ራሳችንን ማናችንም ማናችንም ላይ ተጽኖ አናረግም መሆን ያለበትን ያው በይበልጥ ራሳችን ስለምናቅ ማለት ነው ያናበባል ግን ማለት ከለጸባሪ አሁን ለምሳሌ ብዙ ጊዜ የምትሰሩ የፍቅር ፊልም ይመስለኛል አንቺ አዎ የፍቅርም ብዙ አይነት ነው የተለያዩ ገጸባሪያት እና ያናበበ እንዴ ይሄን ማይሆንም በፍጹም ያለ ያይዘው ወዳልጋ ይዳሉ ሊል ይችላል አንተን ፈስገር ይሄን ነገር የፍቅር ሲን ሲኖር እንዴት ነው የምትግባቡት እኔ በጣም እንደው የራሴን ነገር ልናገር በጣም ወጋ አጥባቂ ነኝ አሁን ለምሳሌ ባለቤቴ ፊልም ተዋናይት ሆና የፍቅር ፊልም ቢኖር እርግጥ የኢትዮጵያ ፊልሞች ላይ ብዙ ጊዜ ያን ያለ የተጋነነ ነገር የለም ቢሆንም ማንንም በፍቅር አይን እንድታይ አልፈቅድላትም በፍጹም ከሚሉት ወገን ነው እሱ እንዴት ነው ይህ ስራ ነው ካራክተር ነው የምንሰራው እንጂ ቃልኪዳን አይደለችም እዛ ጋር የምትሰራው እንደየ ካራክተሩ በተለያየ ስም እንደሚሰጠኝ ሁሉ ካራክተሩ መልበስ ነው እንጂ እኔ ሆኜ አይደለም የምሰራው ካራክተሩን እንሰራለን ከዛ ስንወጣ ሌላ ነው የራሳችን ላይፍ ነው የምንኖረው ስለዚህ ምንም ተጽዕኖ ሊያረግብን አይችልም እስኪ እንደው ወደ ኋላ ለመልስሽ አንድ ፎቶ ላሳይሽና ኦይ ያንቺ ነው ሲባል አላመንኩም ከለር ያለ ነው የተወለድሽው እንደኛ ትመስ ይነበር ስንት አመት ነው አረ ይሄ መቼ ነው እሺ
6 ወር ያለው ነው 86 ነው የተወለድኩት ጥቅምት 1 86 ጥቅምት 1 በቀደም ላንተ እንዴ ያየው ነበር ድፎ ዳቦ አለ ነኮ ካሉ የዶሮ ማንቂያ ሰፈር ልጅ ነሽ እዛ ነው የተወለድሽው በጣም ወደው ሰፈር ለዶሮ ማንቂያ በእናታችሁ በጣም ዶሮም ይለን ዶሮም አይታነቀም ዝም ብሎ ግን ዶሮ ማንቂያ ነው የሚባለው ግን አሪፍ ሰፈር በጣም ብዙ አርቲስቶች አይጠፉም እዛ ሰፈር እንደ ይቅርታ አድርጉልኝና ሚስተር ላውጣ ዶሮ ማንቂያ ቀብም ያለው ነው አሉ ያው ገርኛ ዶሮ ሳይሆን ምናንቀው በፍቅር ነው ምናንቀው ያ ብዙ ሰው ዶሮ ማንቂያ ለማታቁ ፍቅር ያለበት ሰፈር ነው እነቱ ለመናገር ብዙ ጊዜ ያሳልፍ ያለው እዛ ዶሮ ማንቂያ አስተዳደግሽ ላይ ግን ዶሮ ማንቂያ ተወለጅ እንጂ አባትሽ ብዙ ጊዜ በጣም ወጋ ጠባቂ ነው ከቤት ያሰጡሽ ነበር አዎ ለምንድን ነው ايه يا ارت سرا ميلو نغير ايدغفومس اذان يالهم مدنسالو موسيقى سيكف يا بيت است اه ناتيم يا ارتست ارلج اكن يزفنالو ارل ناتش واو فيلم است ناتش انغدي اباتش زفاني هو ارتست هو ميست اغبتو لجاچو كن ارتست اندتون يالفلغوت لمندنو علاقم انغدي علاقم مرغطاني ارلهم بمن مكنيات اندونه كن ያው ያርት ሲባል አለ አይደል ብዙ ሰው የሚገምተው ሄዱርየነቱን ምናምን ነውና እሷንም አስቆማት ነበር ለረጅም ጊዜ በሷ ትግል ነበር ካሴትም የጨረሰችው ምናምንና በዛ ምክንያት መዝሙር ራሱ ይሄትም ቴት ኤቢሲዲ ምናምን አይቻለም ኤቢሲዲ በይ ነው በዚህ ማይቻለም በዚህ ኤቢሲዲ አይቻለም ኤቢ ቲ ዘፈን እንዳትሆነ ማለት ነው በጣም ይስላል አይ እንደዚህ አይነት አባት ነው ሞኒው እራስ በጣም እንትናቸው ትምህርት ያለ ኪነ ጥበብ ከዛስ እንዴት አሸነፍሽ ይሄንን ጠንካራ አቋማቸው በሆነ አጋጣሚ ተጣልተው ነበር ሁለቱና ዝም ብሎ ያው ቤተሰብ ሲጣላ ይከፋ የለ የዛ ሰዓት ነው ዳንስ እንደ ሞንድ ሄለን ታቅ ነበር ሄለን በርሄ ማለት ነው በነግራችን ሄለን በርሄ የእናትሽ ጓደኛ ነች አዎ ከና በእናትሽ ጓደኛ ትሁን እንጂ ደሞ ካንቺም ጋር በጣም እንደህት መስለኛል በጣም እሺ እና አቢሲኒያ አስገባችኝ ዳንስ ማለት ነው 12ኛ ክፍል ነበርኩኝ ነፃ እንድሆን ማለት ነው እሺ ከዛ ዳንስ ገባው ዛ ሴትዮ አየችኝ የአቢሲኒያ ዋናው ገነት ባላልቻይ ዋናው ዋን የትምህርት ቤቱ ባለቤት አቢሲኒያ ከዛ ሞዴል ቁመቴን አየችና ሞዴል ነው መሆን ያለብሽ አንቺ ብላ የሞዴል ፍሪ ሰጠች ማለት ነው ሞዴልን ተጨማሪ እንድትሰሪ አዎ ዳንስ እየሰራው ሞዴሊንግም እዛ እንድሰራ እኔ ደግሞ ብዙም ፍላጎት አልነበረኝ ሞዴሊንግ ሞዴል ስትሆን ደግሞ ዳንስ ባህል ውዝዋዜ ቲያትርና የሳይኮሎጂካሊ ምናምን ትምህርት ይሰጣል የሳይኮሎጂካሊ ትምህርት እንደላለው እሺ ይሰጣል እና በዛ መሃል ቲያትር አገኘው ማለት ነው ቲያትር ላይ ደግሞ ፍቄን አገኘው ቲያትር ነበር እሱ ነበር የሚያስተምረው እና ባሪው አዎ እሺ ፍቄን ደግሞ እሱን ሳገኝ አየኝና ወደደኝ እሱ ደግሞ ፍሪ ሰጠኝ እዛው በእኔ በቃ መማራለሁ ቲያትር ደግሞ መማራለብሽ ያው እግዚአብሔር አየው መንገድ ሲከፍት ነፃ ነው በቃ ሁሉ ነገር ነፃ ነው እንደገና ቲያትሩን ተማርሽ ማለት ነው ተማርኩ ሶስቱንም ጨረስኩኝ ማለት ነው ስለዚህ አሁን ቃልኪዳን ሞዴል ሞድሊንግ ተምራለች ትወናም አላት ከዛው እጭ ደግሞ ቀድም እንዳልሽው ዳንስ ዳንስ ማለት ማለት ነው እስኪ ቀጣ አንድ ፎቶ ላሳይሽ እቺ ማንች ነሽ አዎ ወይስ እኔ እቺ ልጅ የእንድ ፊልም ላይ እንድ ፊልም ወዳለው ግን እዚህ ጋር ያለው ነገር ምናምን ምንድነው እናቴ እጪ ነበረችና ያ 5 አመቴ ነው ባህሪ ነበረች ለሷ አተልኩላት ነው ዛለ ስራ ሄዳ ማለት ናፍቀው አዎ ይላካል ፎቶ እና ሳምሮኛ ክስቶቼ ምናምን አምራለች ምንም ማታስቢ አታይኝ መቀበበጤ ምናምን ራስ ከድሩ ፎቶ ስለላ እሚመስለው ግን ለአልበም የተነሳሽ ነው ይመስለው እና አልበም ነው ስንት አመት ሲሆን ይችላል 5 አመት ነው እናትሽ ባህር የለም ነው ስራ ልሰራ በዘፈኑ ማለት ነው አልበም አውጥቷል አላወጣችም ለህዝብ አልደረሰም ጨርሳለች ተሰርቶ ቁጭ አለ ስንት አመቱ ከተለቀ 6 ለምን ታዲያ ወጣም ያው አልተመቻቸም ነገሮች
ስፖንሰር ምናም ከተገኘ ይወጣል እንግዲህ በዚያ ከታቢ እንግዲህ ምን ይሰራሉ አንናጥሽ አዎ አብራችሁ ሰርታችሁ ታካላችሁ አናቀም ካስት አላረጉ ካሁን በፊት ፈታ ላይ አብራችሁ ስደንሱ አይቻለሁ አዎ ስለዚህ በጣም ለኪነ ጥበቡ ቀረብ ስለሚሉ አንቺንም ይበልጥ በጣም ሷነች በጣም ያውን አቀባብ ምናምን አልቸገር አያት ነበር ስትወጣ ለስራ ስትይር ምናምን ቁጭ ብዬ ስለማይ ስታጠና ዘፈኖች አሁን እኔም ስክሪፕት ለመሸምደድ አልቸገር እጽፍላት ነበር አብሬ ቁጭ ይሄን ጣጥኙ እንኪ ምናምን ላለውኝ እና አልቸገር አብሮ የሳቸው ኪነ ጥበብ ላይ ቀድሞ መግባት ላንቺም ጠቅሞሻል በተወሰነ መጠን ዋው